እንስጥልኝ በኢትዮ-ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያዩ የኦቨን እና የስቶቭ ዋጋዎችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ያደረስን ቆይታ እናደርጋለን። አብራችሁ ቆዩ። ቻውን እንገኛው መገናኛ አካባቢ መሰረት ደፋር ህንጻ ግራውንድ ፍሎር ኦርቢት የስቶቭና ኦቨን መሸጫ ሱቅ ውስጥ ነው። ይሄንን ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን ኦቨንና ስቶቮች ዋጋቸውን እንዲሁም ለእናንተ ያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ዴት ነው? ሰላም እንኳን ደህና ደህና ቆየ። ራስህን እስቲ አስተዋውቅልኝ። ለተመረ እኔ ነብይ ይባላለሁ። ያላችሁትም ደግሞ ያለ ነው ኦርቢት ሱቅ ነው። የኦርቢት የኤሌክትሮኒክስ መሸጫ ሱቅ ነው። የምትይዟቸው ስቶቮች እና ኦቭኖች የምን ሀገር ምርት ወይም የሚመጡበት ሀገር የት ነው? ምን ይዛችሁ ስቶቮች? አብዛኛው ወደ 100% ማለት ይችላል፣ ወደ 90% ማለት ይችላል ከቱርክ ነው የሚመጣው። እንደገና ደግሞ እዚህ የሚከታተሙ አሉ ከቱርክ መጥተው ማለት ነው። ዋስትና አላችሁ? ተመልካቾች እናንተ ጋር መጥተው ከገዙ በኋላ ለቃዎች ዋስትና ማግኘት ይችላሉ? አዎ ዋስትና አላችሁ። ምንን ያካተተ ነው ዋስትና? ዋስናቹ ያው የፋብሪካ ዲፎልት ሲሆን ብዙ ጊዜ ከዛ ውጪ ግን በተጨማሪ ቢበላሽባቸው ማለት ለምሳሌ ብዙ ጊዜ የሚስቶቦች የሚበላሹት ያው ከጥንቃቄ ጉድለት ነው። ለዛም ማከይነ ቢበላሽባቸው በተመጣጣኝ ዋጋ መለዋወጫ እናቀርብላቸዋለን ማለት ነው። አፍተር ሴል ያው ሰርቪስ እንሰጣለን። እናንተ ጋር የሚገኙትን ኦቭኖችንም ስቶቮችንም ዋጋቸውን ከዝቅተኛ ዋጋ እንጀምርና እስከ ከፍተኛ ድረስ ታሳየኛለህ። ከኦቨን እንጀምር። ዝቅተኛ የሚባለው የቱ? ዝቅተኛ የሚባለው ይሄንኛው ነው። ኩምቴል ይባላል። እዚህ ነው የሚገጣጠሙ። ሲም የሚደረገው እዚህ ነው። ሁለት ከላይ ስቶቭ አሉት 1000 ዋት እና 1500 ዋት። እንደገና ኦቨን አለው ከታች። ታይመር አለው በራሱ ላይ። እንደገና ሁለት ፓትር አለው ክብና አራት ማዘን ፓትር አለው። አዎ ራሱ ዲግሪ አለው ፖዚሽን አለው። ያው ማንኛውም ኦቨን ሊያሟላ የሚገባውን ነገሮች እንዳለ አሟልቶ ነው። አዎ በሳይዝ አነስ ብሎ አሁን ይሄ ለሁለት ቤተሰብ ወይም ደግሞ ለወንደላጤ አነስ ላለ ቤተሰብ የሚሆን ነው። ዋጋው ስንት ነው? ዋጋው 4800 ነው። ከዚህ ደግሞ ከፍ የሚለውን አይነቱን ዋጋውንም ለተመልካች እናሳያለን። ከዚህኛው ከፍ የሚለው ይሄ ነው። 50x50 ነው። ሁለት ጋዝ ሁለት ኤሌክትሪክ ናቸው። እነዚህ ከታች ኦቨን አለው 50 ሊትር ነው ኦቨኑ። ዋጋው 17500 ብር ነው። ኦርቢት ነው። አዎ አዎ ድም ካየነው ዋጋ ከፍ የሚለው እንደነገርከኝ ይሄ ነው። እስቲ አይነቱን ዋጋውን ይሄ ነው። አይነቱ 60x60 የሚባል ነው። ሁለት ጋዝ ነው ሁለት ኤሌክትሪክ ነው። በጋዝ አማካይነት ሁለት ይሰራል። የኔ ደግሞ በኤሌክትሪክ አማካኝነት የሚሰሩ ናቸው። 1000 ዋት እና 1500 ዋት ናቸው ፕሌቶቹ። ኦቨን አለው ከታች ፋኑስ ያማለ ፋን የለውም። እነዚያውን ፋን የሌላቸው ናቸው። ፋን የላቸው። ከዛ ውጪ ዲግሪና ፖዚሽን አላቸው። እነዚህ ደግሞ ለኛው የምንጠቀማቸው ናቸው ማለት ነው። እስቱ ዋጋው ይሄ 2000 ብር ነው። ኦርቢት ነው የዚህ ምርት። አዎ እስቲ ደግሞ ከዚህ በኋላ ከፍ ወደሚለው ነው። እሺ ዋጋ ከዚህ ከፍ የሚለው ይሄ ነው። ይሄ ደግሞ ይሄም 60x60 ነው። አዎ 60x60 ነው። ሳይዙ አራት ኤሌክትሪክ የሚባለው ነው። ይሄ ያው አዎ በተለምዶ ይሄ የሲሊንደር ፍራቻ ያለባቸው ወይም ደግሞ ኮብ ያለባቸው ሰዎች ይሄንን ነው የሚመርጡት። ይሄ ፋን አለው ኦቨኑ? ፋን የላቸውም እነዚህ። 64 ሊትር ነው ኦቨኑ። ስንት ነው የዚህ ዋጋ? 23000 ብር ነው።
ኦርቢት ነው አው እነዚያው 100% ቱርክ ናቸው እዛው ተሰርታ ተገጣጥሞ ነው አው ሁሉ ነገር እዛው አልቆ ነው የሚመጣው ማለት ነው ከዚህ በዋጋ ከፍ የሚለው ያው ከቀጣዩ ይሄ ነው በዋጋም እንደገና ደግሞ ተጨማሪ በፊውቸር ከፍ የሚለው ይሄ ነው ሳይዛቸው 60x60 ነው ሁለት ጋዝ ሁለት ኤሌክትሪክ ናቸው ራሳቸው ላይ መጫሪያ አላቸው አው ስፓርክ ያረጋል ስፓርክ ስላለው መጫሪያ አለው ራሱ ላይ እንደገና በተጨማሪ ደግሞ ዲጂታል ታይመር አለው ዲጂታል ታይመሩ ለሎቹ ምን ይለያል ዲጂታል ታይመሩ ዲጂታል ታይመር መሆኑ አሁን ሌሎቹ ኖቭ ናቸው ያሉት የሚዞረው ታይመር ነው ያለው ይሄ ግን ዲጂታል ነው በዚህ አማካኝነት ፕረስ ያደረግን ምንፈልገውን ደቂቃ ምንፈልገውን ኤግዛክት ሴት ማድረግ አው ሴከንድ ሰከንድም ማስቀመጥ እንችላለን በተጨማሪ ያሩስቶ መስሪያ አለው ሮስተር አለው ግሪል አለችው ያሩስቶ መስሪያ አለው ሙሉ ዶሮ ማብሰል ይችላል አሩስቶ ቤት ውስጥ አስራት ይችላል ሁለት ፓትራ አለው እንደገና ደግሞ ፋን አለው ፋን ስላለው ፋኑ ምንድነው አድቫንቴጁ የምናበስለው ምግብ የተመጣጠነ ከሁሉም አቅጣጫ የተመጣጠነ ሙቀት እንዲያገኝ ያደርጋል ለምሳሌ አሁን ከላይ ብቻ የሚያገኝ ከሆነ በአንድ ሳይድ ብቻ ሊበስል ይችላል እንደገና ደግሞ ኤሌክትሪክ በሚያንስበት ጊዜ ፋኑ ካለ ፋኑ እየተሽከረከረ ሙቀቱን እኩል ያዳርሷል ያ ሲሆን የምናበስለው ምግብ እኩል ሙቀት ያገኛል ማለት ነው እስቲ ደግሞ ከዚህ በዋጋ ከፍ የሚለውን ይሄን ዋጋውን አልነገርከኝም 25000 ብር ነው ዋጋው 25000 ብር ነው እሺ በዚህ ከዋጋ በዋጋ ባይነትም ለየት የሚለው እስቲ እሺ ይሄን በዋጋ ከፍ የሚለው ያው እንደነገርኩሽ ኤሌክትሪክ ሲሆን በነገራችን ላይ ዋጋው ከጋዝ ከጋዝ ካለው ሁለት ጋዝ ሁለት ኤሌክትሪክ ሆኖ ዋጋ ይጨምራል አዎ ዋጋቸው ይጨምራል ምክንያቱም ኤክስትራ ፕሌት ይጣቀማሉ እነዚህ ፕሌቶች ሁለቱ ኤክስትራ ኮስት ስለሆኑ በዛ ማካይነት ዋጋ ይጨምራል ዋጋው ስንት ነው የዚህ ዋጋ 26000 ብር ነው ይሄም ኦርቢት ነው ኦርቢት ነው ፌመስ ላክስ ሶሪ እስቲ ወደ ከዚህ በዋጋ ከፍ ወደሚለው የኦቨን አይነት ነው እንደነገርከኝ ይሄኛው ከፍተኛ የሚባለው በዋጋ ኦቨን ይሄ ነው ዋጋውን አይነቱን እንዲሁ እስቲ ለተመልካች አው በዋጋም ከፍ የሚል ነው እንደገና በሳይዙም እንደምታዩት ከፍ የሚል ነው እስካሁን ያየናቸው 60x60 እና 50x50 ናቸው ይሄ 60x90 የሚባል ነው እንደገና ደግሞ ሁለት ኤሌክትሪክ አራት ጋዝ ነው አራት ጋዝ ሁለት ኤሌክትሪክ ናቸው አሁን እነዚህ ለኮሜርሻል መጠቀም ይችላል ለሥራ እንደገና ደግሞ ትልቅ ቤት ያለው ሰው ይሄንን ገዝቶ መጠቀም ይችላል ከሌሎች የተለየ ይዘት ይሄውን ፋን አለው እንደገና ደግሞ ሮስተር አለው አሁን አሩስቶ መስራዋ ይችላል እስነተሩ ሮስተሯ ያሩስቶ መስራ እና እቺ ሁለት ዶሮ ባንዴ መስራት ይችላል በዚህ ሁለት ዶሮ አንድ ላይ ሮስት ማድረግ ወይም ማብሰል ይችላል ሰፋፊ ሁለት ፓትራዎች አሉት 60x90 የሆኑ ዋጋው 38000 ብር ነው ብራንዱስ ምንድነው ብራንዱ ፌመስ ላክስ ነው ቀጥታ ከቱርክ የሚመጡ ናቸው እዛ 100% ተጠናቀቁ ናቸው እዚህ ጋር የተለያዩ ስቶቮች እና ማይክሮዌቮች ይታያል እስቲ ዋጋቸውን አይነታቸውን እንዲሁ ከዝቅተኛው ከስቶቭ ዋጋን ጀምርና እስከ ከፍተኛው ድረስ አሳይ እሺ ዝቅተኛም ተባለው አይቺ ነች ስካይቲ ከምትባሏ 1800 ብር ነው ሁለት ስቶቭ ነች እና እቺ ሚኒ ስቶቭ የምትባሏ ወይም ደግሞ ብቻዋን ኦቨን የሌላት ስቶቭ ነች እነዚህ ደግሞ ዩሴል ዋጋቸው 5000 ብር ነው እንደምናየው አሁን ከተለያየ ሀገር የተመረቱ ስቶቮች ናቸውና ግን አክሰሰሪያቸውን እዚህ ሀገር ውስጥ ማግኘት ይቻላል ቢቃጠሉ የሆነ ነገር ችግር አለ መጀመሪያ ግን ትልቁ ነገር እኛ ምናስጠነቅቀው ወይም ደግሞ ምናስገነዝበው ነገር ከሰመሩ ግዴታ መጠንቀቅ አለበት ተጠቃሚው እቃውን ሲጠቀም በጣም ጥንቃቄ ይሻል ማንኛውም እቃ በተጨማሪ እንደዛ በጥንቃቄ ከተጠቀመበት ረጅም ጊዜ ያለ ምንም ብልሽት ሊጠቀሙበት ይችላሉ ከዛ ግን ቢበላሹ መለዋወጫ አላቸው ሁሉ እንደነገርኩሽ ቀደም አብዛኛው የሚመጣው ከቱርክ ስለሆነ መለዋወጫ አላቸው ሪፖርቱን አጋ ደግሞ ከዝቅተኛውን ጀምርና እስከ ከፍተኛው ድረስ አይነቱንም እንዲሁ ስነግረኝ እሺ ማይክሮዌቭ ደግሞ ያው በሊተር ነው የሚገለጹት ዝቅተኛም ተባለው ኤልጂ ነች 20 ሊትር ነው ዋጋው 8000 ብር ነው ሳምሰንግ አለ ሳምሰንጉ ደግሞ 23 ሊትር ነው እሱም ዋጋው 8000 ብር ነው ኤልጂው
እንደ ፓናሶኒክ እዚህ ጋር እንደምናየው ዲጂታል ነው። ይሄም ፓናሶኒክ ይባላል። ይሄ ደግሞ 34 ሊትር ነው። ዋጋው 9500 ብር ነው። እንደገና እዚች ጋር ያው በተጨማሪ ለከስተመሩ ማስገንዘብ የምፈልገው ነገር ብዙ ደንበኞች ስለሚጠይቁን ነው። ጨረሩ ካንሰር ያመጣል ይላሉ በተለምዶ ማለት ነው። ማይክሮዌቭ ሲባል ዌቭ ነው። በጨረራ ማከን ነው የሚሰራው። አሁን እነዚህ ኤሌክትሪክ ናቸው። በሽቦ ነው የሚሰሩት ማለት ነው። እነዚህ ግን በዌቭ ነው የሚሰሩት። እርግጥ ካንሰር ያመጣል ሲባል እንዴት ነው የሚያመጣው? ጥንቃቄ ይሻል። ማንኛውም አሁን ለምሳሌ ዌቭ ቀጥታ ምግቡ ማግኘት የለበትም። ያንን የምናደርገው በመንደነው ለምሳሌ አልሙኒየም ፎይሎች አሉ። እሱ አማካይነት በመንጠቀልለው ጊዜ እንደገና ደግሞ ለራስ ለማይክሮዌቭ ተብሎ የተሰሩ የሸክላ ድስቶች አሉ። በእነሱ በመንጠቀን ጊዜ ምንም አይነት ጉዳት የለውም፣ የጎንዮሽ ጉዳት የለውም። ያሰላችን ጥንቃቄ ነው እንጂ የሚሻው ያው በደፈነው ካንሰር ያመጣል መጥፎ ነው ተብሎ የሚደመደም አይደለም። እና እንደነገርኩሽ መጀመሪያ ሁሉም ነገር ጥንቃቄ ይሻል። ጥሩ ግንዛቤ ነው የሰጠህን፣ እናመሰግናለን ጊዜያችሁንም ስለሰጣችሁን። ተመልካች ግን እናንተን መጥቶ መጎብኘት ከእናንተ መጥቶ መግዛት ቢፈልግ አድራሻችሁን አስቀምጡልን። እናንተም መታች ስለጎብኛችሁ እናመሰግናለን። ያው ደንበኛ ሲመጣ መሰረት ደፋር ህንፃ መገናኛ፣ ከ22 ወደ መገናኛ ሲመጡ መሰረት ደፋር ህንፃ ግራውንድ ፍሎር ላይ ሱቅ ቁጥር 02 ነው። መጥተውን ከእናንተ እንዲገዙ እንዲጎበኛችሁ መልክታችን ነው። እናመሰግናለን። መልካም ቀን፣ መልካም ስራ። እኛም እናመሰግናለን። መልካም ጊዜ። ተመልካቾች አሁን የምንገኘው ሳሊተ ምህረት አካባቢ ተፈዘሬ ገበያ ማዕከል ጎዶልያስ የኦቨን እና የስቶቭ መሸጫ ሱቅ ውስጥ ነው። ይህንን ቤት በመካከለኛ ዋጋ ደረጃ ያስቀምጥ ነው ሲሆን ያላቸውን ኦቨን እና ስቶቮች ዋጋቸውን እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ናቸው? እግዚአብሔር ይመስገን። ራሳችሁን ለተመልካች አስተዋውቀኝ። እሺ፣ የድርጅታችን ስም ጎዶልያስ ኤሌክትሮኒክስ እና የቤት እቃዎች መሸጫ ሱቅ ሲሆን ያው የተለያዩ የሀገር ውስጥ ስቶቮች፣ ኦቨኖች፣ ዋሽንግ ማሽኖች፣ ጂፓሶችን፣ ውሃ ማጣሪያዎችን ለደንበኞች የማቅረብ አገልግሎት እንሰራለን። ደንበኞች ከእናንተ ከገዙ በኋላ ለገዙት እቃዎች ዋስትና ማግኘት ይችላሉ? ዋስትና እንዲህ አይነት እቃ ሲሆን ግዴታ ዋስትና ካምፓኒ የሚሰጠው ዋስትና አለ። የሁለት ዓመት ሊሆን ይችላል፣ የአንድ ዓመት ሊሆን ይችላል፣ የሶስት ዓመትም ሊሆን ይችላል። ለእያንዳንዱ እቃ ዋስትና ይኖረዋል። ዋስትናው ምን ምንን ያካተተ ነው? ዋስትናው የሚያካትተው ምንድን ነው? ከመብራት ፓወር ውጪ እና ከደንበኞች ጥንቃቄ ውጪ የሆኑ ብልሽቶች ሲኖሩ ለሁሉም እቃዎች ዋስትና ይሰጣል። እናንተ ጋር የሚገኙትን ኦቨን እና ስቶቮች ከዝቅተኛ ጀምረን እስከ ከፍተኛ ድረስ ዋጋቸውን፣ አይነታቸውን እንዲሁ ለተመልካች እናሳይ። ዝቅተኛ የሚባለው ኦቨን የትኛው ነው? አሁን ላይ ዝቅተኛ የሚባለው ኦቨን ያለኝ እኔ ጋር ያለው እነዚህ ሚኒ ኦቨኖች ናቸው። ሚኒ ኦቨኖች ማለት አገልግሎታቸው ከትላልቆቹ ጋር ተመሳሳይ ሆኖ በሳይዝ ግን ትንሽ አነስ የሚሉ ናቸው። ዩሴል አለ፣ እንደገና ኩንቴል የሚባሉ ኦቨኖች አሉ። የአሴምብል የሚደረጉት እዚህ ኢትዮጵያ ውስጥ ነው፣ ሀገር ውስጥ ነው። ተመሳሳይ ነው ወይስ ልዩነት? ዋጋ ላይ ልዩነት አላቸው። እንደገና ደግሞ ስሪታቸውም ይለያያል። ምንድነው ታይመር የሆነ ኦቨን አለ፣ ስቶቭ ያለው ከላይ እና ስቶቭ የሌለው። ከላይ ስቶቭ የለውም፣ ኦቨን ብቻ ነው። ዋጋው ስንት ነው? ዋጋው 4500 ብር። ስቶቭ አላት እቺ? እሷ ከላይ ስቶቭ አላት፣ እንደገና ሁለት ትሬ አላት ውስጥ ላይ። እሷ ደግሞ ዋጋ 5000 ብር ነው። እሷ ደግሞ ከዚህ ጋር ምንድን ነው የሚያለያያቸው? እሷ ትንሽ ዲጂታል ትሆናለች። ምንድን ነው ታይመር ያለው እና ታይመር የሌለው በመባል ይከፈላሉ። እሱ ታይመር ያለው ሲሆን ዋጋ ከዚህ ጋር የ500 ብር ዲፍረንስ አለው። 5500 ማለት ነው። ከሚባሉ ኦቭኖች በዋጋ ከፍ የሚሉትን የኦቭን አይነቶች አሳዩ። እንደነገርከኝ እስካሁን ካየናቸው በዋጋ ከፍ የሚለው ይሄ ነው። እስቲ አይነቱን እንዲሁም ዋጋውን ለተመልካች አሳዩ። ይሄ ምርት እንግዲህ ኦርቢት ይባላል። ሳይዙ 60x60 ነው። ወደዚህ 60 እንደገና ደግሞ ወደዚህ 60x60 ማለት ነው። ቁመቱ ደግሞ 90 ሴንቲሜትር ሲሆን ውስጥ ላይ እንደምታዩት 65 ሊትር ያህል ካፓሲቲ ያለው ኦቨን አለ።
የተለያዩ ነገሮችን ለመስራት ለምሳሌ ፒዛ ሊሆን ይችላል፣ ፓንኬክ፣ አርስቶ ኢቨን ሌላ ምንድነው አሳ ምናምን ውስጥ ላይ መጥበስ ይቻላል። ፋን አለዋ ፋን አለው። እንደምታዩ አራት ኤሌክትሪክ ነው። ይህን አራት ሲሊንደር ሲሆን ሰዎች አይመጡም እና ኤሌክትሪክ መሆኑ አራቱም ኤሌክትሪክ የሚፈልግ ሰው አለ። በእርግጥ አሁን ምንድነው ሲሊንደር ጥንቃቄ ስለሚፈልግ የአብዛኛው ሰው ምርጫ የለም፣ ግን እኛ ጋር አሁን ይህ ለሳምፕል ስለሆነ ነው እንጂ ሁለት በሁለት የሆነም አለ። ሁለት ኤሌክትሪክ ነው፣ ሁለት ሲሊንደር ማለት ነው። ዋጋው ይሄ ስንት? ዋጋው ይሄኛው 20,500 ብር ነው። ደግሞ ከዚህ በዋጋም ቀንስ የሚል ወይም ጨመር የሚል በአይነትም ለየት የሚል ካለ እሱን እናሳይ። አሁን ለምሳሌ ዋጋ የሚቀንሱት አብዛኛውን ጊዜ የሀገር ውስጥ ኦቨኖች ስለሆነ ነው፣ ማለት እዚሁ አሴምብል ሲደረጉ ማለት ነው። ይሄ ብራንድ አለ፣ ሉክሰር የሚባል ብራንድ ነው። ሉክሰር አዲስ ነው ማለት ብዙም አዲስ አይባልም፣ ትንሽ የተደረገ ነው፣ አንድ አመት ያህል ይሆናል። በዋጋ ትንሽ የሚቀንሰዋል 17,000 ብር ነው። 17,000 ብር ነው። 60/60 ነው ይህም ሳይዝ ልክ እንደዛኛው። ሁለት ኤሌክትሪክ እና ሁለት ሲሊንደር ነው። ታይመር ነው። ፋን አለው። ሁለት ትሪ ያለው ይሄ አንድ ክብ እና አንድ አራት ማዕዘን ማለት ነው። ዋጋው ይሄኛው 17,000 ብር ነው። 17,000 ከዚህ ለየት የሚሉ በዋጋ ቀነስም የሚሉ ወይም ጨመር የሚሉ በአይነት የሚለዩት እናሳይ። ሌላ ምንድነው ፊነስላክስ አለ። ይሄ ብራንድ ማለት ይህኛውም ልክ እንደ ኦርቢቱ ቱርክ ሰራሽ ነውሚመጣቃል። ሳይዙ ሻርፕ 60 ይመጣል። ትንሽ 57 55 አካባቢ ነው። ይሄኛው ፋንም ምናምን አለ ውስጥ ላይ ሁለት ትሪ ያለው ማለት ሁለት ባትራ ማለት ነው። ልክ ኦርቢቱ የሚሰራውን ነገር ሁሉም ነገር ይህም ይሰራል። ዋጋው ስንት ነው? ዋጋው 19,500 ብር። አንዱ ምንድን ነው ያልከኝ? ብራንዱ ፌመስ ላክስ። እስካሁን ካየነው በሳይዝ አነስ የምትል ትመስላለች እቺ። እስቲ ዋጋዋን አይነቷን እንዲሁ ለተመልካች አሳየ። እሺ እንግዲህ ይሄኛው ብራንድ ሚዲ የሚባል ብራንድ ነው። በእርግጥ አዲስ የመጣ ብራንድ ነው። ሳይዙ 50 በ50 ቁመቷ 90 ሴንቲሜትር ወደ ላይ ማለት ነው። ቁመታቸው ሁልጊዜም ስታንዳርድ ነው የሚሆነው፣ ሁሉም ተመሳሳይ ነው 90 ነው። እና ምንድነው እቺ ሀገር ውስጥ የምትገጣጠም ስቶፕ ነች፣ እዚህ ነው አሴምብል የምትደረገው። ስለዚህ አሪፍ እቃ ነው። ዋጋዋ 16,000 ብር ነው። 16,000 እስቲ ደግሞ ወደ ስቶቮች እንሂድና የስቶቮችን ዋጋ ከዝቅተኛ ጀምረን እስከ ከፍተኛ ድረስ ለተመልካች እናሳይ። ያው እኔ ጋር ያለው ዝቅተኛ ስቶቭ የሚባለው ባለ አንድ የሚባለው ስቶቭ ነው። ዝቅተኛ የሚባለው ይሄ ነው። ዝቅተኛ የሚባለው ባለ አንድ ስቶቭ ጀርመን ሰራሽ የሆነ ስቶቭ ነው። ሰቨን ስታር ይባላል ማርኩ። ለአንድ ሰው አነስ ላለ ቤተሰብ ላለው ለሴ ሰላጤ ምናምን ዋጋ እችኛ 500 ብር ነች። ከዚህ ከፍ ሲል የትኛው አይነት ስቶቭ? የዚሁ ብራንዶ ነው። ተመሳሳይ ብራንድ ነው። ባለሁለት ነው። ባለሁለት መሆኑ ላይ ነው። ይሄኛው ዋጋ 850 ነው። 850 በጣም አሪፍ። እስቲ ደግሞ ከዚህ ስጨምር የሚለው ምንድን ነው? ይሄ ብራንዱ ይሄ ሂ ሃውስ ይባላል። ባለሁለት ነው። ይሄም በዋጋ ልዩነት አለ። ይሄኛው 900 ብር ነው። ይሄ 900 ብር ያ ሰቨን ስታር ደግሞ 850 ማለት ነው። ስቶቮች ካሉ ሌላ አይነት ስቶቭ ለጊዜ ጨርሻለሁ። ሰዎች እናንተን መጥተው መጎብኘት ከእናንተ እቃ መግዛት ቢፈልጉ የት ያገኛቸዋል? አድራሻችሁን አስቀምጡ። እሺ አድራሻችን እንግዲህ ሳሊተ ምህረት አደባባይ ተፈዘር የገበያ ማዕከል ላይ ሱቅ ቁጥር 12 እና ደግሞ ሌላ ብራንችም አለ ፊጋ መብራቱ ጋር መብራቱን ሳይሻገሩ። የድርጅታችን ስም ጎዶልያስ ኤሌክትሮኒክስ ነው። ከዛ በመቀጠል ደግሞ የቴሌግራም ቻናል አለን፣ ጎዶልያስ ኤሌክትሮኒክስ ኤንድ ሆም አፕላያንስ ብለው ቢገቡ እኛም ማግኘት ይችላሉ። እኛም መጥተው ከእናንተ እንዲገዙ መልእክታችንን እናስተላልፋለን። ጊዜያችሁን ስለሰጣችሁን እናመሰግናለን። መልካም ስራ። መልካም እሺ። እኛም በጣም እናመሰግናለን። መልካም ቀን።
ተመልካቾች አሁን የሚገኘው መርካቶ አካባቢ ናሽናል የኦቨን እና ስቶቭ መሸጫ ሱቅ ውስጥ ነው። ይሄንን ቤት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላችሁን ኦቨኖች፣ ስቶቮች ዋጋቸውን እንዲሁ ለእናንተ ያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ዴት ናችሁ? ሰላም። ራሳችሁን ለተመልካች አስተዋውቁ። ሙከሚል ባላለው መርካቶ ነው። መስጊድ አካባቢ ነው የምንሰራው። የምትሰሩት ምን ምን እቃዎች እናንተ ጋር ሲገኛል? ኤሌክትሮኒክስ ያው ሁሉም ኤሌክትሮኒክስ እኛ ጋር ማግኘት ይችላሉ። ሰዎች እናንተ ጋር መጥተው ከገዙ በኋላ ለእቃዎቹ ዋስትና ማግኘት ይችላሉ? አዎ፣ እሱም አስገዴታ ነው። ቢያንስ እስከ 2 ዓመት ዋስትና ካርድ አለው። እዛ ሆኖ አሴምብል የሚል ማለትም እዛ ሆኖ ጥገና የሚሰጠው አለ። ለምሳሌ ሰዎች ከወሰዱት በኋላ ቤታቸው ድረስ መጥቶ ጥገና የሚያደርጉላቸው አለ ለራሳችን ነው። እሺ፣ እናንተ ጋር የሚገኙትን ኦቨን እና ስቶቦች ዋጋቸውን፣ አይነታቸውን እንዲሁ ሌሎችም ሰዎች መጥተው ሲገዙ ማወቅ የሚፈልጓቸውን ነገሮች አብራርተ ለተመልካች ታሳይልኛለ። ዝቅተኛ ከሚባለው ኦቨንን ጀምርና እስከ ከፍተኛው ድረስ በዋጋ ለተመልካች እናሳይ። እሺ፣ ጥሩ ጥያቄ ነው። ባሌቱ ነው ዝቅተኛ የሚባለው? ለምሳሌ አሁን ይሄኛው ሉክዘር ይባላል። ፋንና ታይመር ግሊር የላቸውም፣ ማለትም ታይመር ብቻ ነው ያላቸው። 16500 ብር ነው። 15500 ምንድነው ይሄኛው? ሉክዘር ይባላል። አዲስ ብራንድ ናቸው አሁን ላይ። አዎ፣ አብዛኞቻቸው አዲስ ናቸው። ይሄ ደግሞ አርኮዳይን ይባላል። ታይመር አለው፣ ግሪል አለው፣ ፋን አለው። ይሄኛው ታይመር ብቻ ነው ያለው፣ ግሪል የለውም፣ ፋን የለውም። አዎ፣ ፋን ማለት አብዛኛው ጊዜ ፋን ማለት ያው ይሄኛው ፊት ለፊት ላይ ያለው ማለት ነው። ይሄኛው ፋን ይባላል። እነዛ ሲሆኑ የላቸውም አብዛኞቻቸው። የራሱ የማቀዝቀዣ አቅም አለው። ሁለተኛ ነገር ደግሞ ጀርባውም የራሱ የሆነ ፋን አለው። ሁለተኛ ነገር ደግሞ የራሱ መቆጣጠር ያለው ሲቪ አላቸው ያላቸው። ስለዚህ እነዚህ የተሻሉ ሲቀጥል፣ ይሄኛው ደግሞ ሲሊንደር ነው። አዎ፣ ለጋዝ ሁለት ሲሊንደር ነው። ዋጋው ስንት ነው? ይሄኛው ሲሆን 20500 ብር። እስቲ ሌሎች ብራንድ አሉን። አጋጣሚ እዚህ ጋር አላወጣ ናቸው። አጋጣሚ ተሰላላለ ነው ይመስለኛል። መርካቶ ላይ ያው እንደዚህ እያደረግን ነው የምንሰራው። ይሄኛው ደግሞ ሲንጀር ይባላል። 24500 ብር ነው። ቱርክ ነው። አሁን እነዚህ ቀደም ያልኩሽ አሴምብል የሚደረጉት እዚሁ ናቸው። እነዚህ ግን ቱርክ እዛው ተገጣጥሞ ነው የሚመጡት። ሜዲንግ ቱርክ ናቸው። ጀርባቸውም ያሰምሻል። ቀደም እንዳልኩሽ ነው፣ ሁለት ጋዝ ሁለት ኤሌክትሪክ ነው። ሁሉም አረ ይሄ መሳይ ነገር አለው። እነዚህ ፋን ናቸው። ይሄኛው ሲንጀር ይባላል። ሉፍራቴል የሚላለፍ ይመስላል። በጣም ብዙ አይነት ብራንድ ነው ያለው መርካቶ። አዳዲስ ብራንዶች እየመጡ ነው፣ ግን ሰዎች ተቀባይነታቸው እንዴት ነው? ያው ሰውን አብዛኛው ጊዜ እዚህ እንዳስረዳሽው ነው። ማለትም ኳሊቲ ነገር ካየ ሀሳቡን ማይቀይር የለም። የተሻለ ነገር ሲያገኝ ሀሳቡን ይቀይራል። እስቲ ደግሞ ከዚህ በዋጋ አነስ የሚሉ ሌሎች ካሉ እችኛዋ ሆምቴል ትባላለች። ከላይ ፕሌት የላትም፣ ግን ፕሌት ያለውም አለ። ይሄ ራሱ ሆኖ ጉርድ ሲሆን ዋጋው ስንት ነው? ያለው ሲሆን 6500 ብር አለ። አይነት አላቸው። ቀደም እንዳልኩሽ እንደ ቱርክ ምናምን ነገር ብዙ አይነት እንት ነው የምትመረቱበት ሀገር ልዩነት ያለው። እቺኛዋ ስትሆን 4300 ብር ናት። ከላይ ፕሌት ያለው እና አሁን ቀደም ያልኩሽ ሁለት ፕሌት ያለው አለ። እንደነዛ ሆኖ ሞዴላቸው ያነሳሉ። ያው ሰው እንዳቀሙ ለምሳሌ አሁን ሁለት ፕሌት እንደነዚህ ያላቸው አሉ ከላይ ማለት ነው። እስቲ ወደ ስቶቭ እንሂድ እና የስቶቮችን ዋጋ አይነታቸው እንዲሁ ለተመልካች አሳይልኝ። ይሄኛውን ግሎሪ ይባላል። ሁለቱም ኤሌክትሪክ ነው። ይሄ ጋዝ ነው። ኤሌክትሪክም የሆነ አለ፣ ግን እንደዚሁ ራሳቸው ሆኖ ይኖራል። አሁን ይሄኛው ሲሆን ጋዝ ሲሆን 5500 ብር። ትንሽ አሁን ላይ ባለው ዋጋ ጨመረ ነው። በጣም እየጨመረ ነው። ይሄ እንደነገርኩህ ሁለቱም በጋዝ ነው የሚሰራው፣ በኤሌክትሪክ የሚሰራውም አላቸው። ዋጋቸው ያው ሰው እንደ ፍላጎቱ ነው እንጂ አሁን ለምሳሌ በጋዝ የሚሰራውም ኤሌክትሪክ የሚሰራው ዋጋቸው አንድ ነው። ተመሳሳይ እንደ ፍላጎታቸው መርጠው መውሰድ። ተመሳሳይ ብራንዱም እንደዛ ነው። ተመሳሳይ ነው። እዚህ ጋር ደግሞ ሌላ አይነት ይታየኛል። ኒካ ይባላል። ይሄኛው ሶስቱም ጋዝ ነው። 6500 ብር ነው። በኤሌክትሪክ የለውም? በኤሌክትሪክ አለው።
ከእናንተ ጋር ቆይታ ስላደረግን ደስ ብሎናል። ተመልካቾች መጥተው ከእናንተ እንዲሸምቱ መልእክታችን ነው። እናመሰግናለን። መልካም ቀን መልካም ሰዓት። ሰላም ነው። አመሰግናለሁ። አገር ሰላም ነው። አሜን።